ሰላም ጠና ስጠለን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁለነ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርት የመረጃዎች ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላካተናል እናንተም ሐሳብ አስቴታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬው ፕሮግራማችን በርከት ያሉ ሐሳቦችን እናነሳለን ብቻ እናንተ እስከ ፕሮግራማችን ከኛ ጋር አብራችሁ ቆዩ እንጂ የተለያዩ የዝውር ዜናዎችን በስፋት አካተናል ጊዜው የዝውር መስኮት እንደመሆኑ መጠን የተለያዩ ክለቦች እንግዲህ የተለያዩ ተጫዋቾችን ለማስፈረም ከፍተኛ ጥረት እያደረጉ እንደሚገኙ ይታወቃል ይንንም ተከትሎ እንግዲህ በርካታ የዘወር ዜናዎች እየተሰሙ ነው ታማኝ ከሚባሉ እንግዲህ የወሬ ምንጮች ያገኘናቸውን ናቸውን አዳዲስ ስፖርት መረጃዎች እንግዲህ ወደ እናንተ የምናደርስላቸው ናል እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበስኩኝ እንደተለመደው ቪዲችንን ላይክ እያደረጋችሁ ለወዳይ ዘመድም ሼር እያደረጋችሁ እንድታብረቱን ደግሞ የተለመደ የአክብሮት ግብዥን አቀርብላችኋለው በቀጥታ ወደ መረጃዎች ልውሰዳችሁ ፓሪሳን ጀርሜኖች ዊልፍሬድ ዘሃን ማስፈረም እንደሚፈልጉ ነው እየተነገረ የሚገኘው የፈረንሳዩ ክለብ ፓሪሳን ጀርሜን ኮት ዲቮራው ዩኒፊት መስመር ተጫዋች ዊልፍሬድ ዛሃን ከክሪስታል ፓላስ በነፃ ዝውውር የማስፈረም ፍላጎት እንዳላቸው ተነገረው። የተነገረው ኮት ዲቮራው ዩኒፊት መስመር ተጫዋች ዊልፍሬድ ዛሃ ከሳውዲ አረቢያ ክለቦችም የዝውር ጥያቄ ቀረበለት ቢሆንም በአውሮፓ ግን መጫወትና ቀድም የሚሰጠው ጉዳይ እንደሆነ ነው የተነገረው ላውታሮ ማርቲኔዝ በሁሉም ጨዋታዎች ላይ ተጫውቷል በኢስታንቡል በ2022 የአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታ ኢንተር ሚላን ማንቸስተር ሲቲ ጋር ተገናኝተው እንግዲህ በሲቲ 1 ለ0 ውጤት መጠናቀቁን እናስታውሳለን በዚህ ጨዋታ ላይ ላውታሮ ማርቲኔዝ ለኢንተር ሚላን መጫወቱን እናስታውሳለን ላውታሮ በዚህ ውድድር ዘመን ለኔራ ዙሪዎቹ ማሊያ እንግዲህ አንድ ግጥም ያላመለጠውም ላውታሮ ማርቲኔዝ በዚህ ውድድር ዘመን በኢንተር ሚላን 57ቱንም ጨዋታዎች የተጫወተ ሲሆን ከጉዳትና በቅጣት እንዲሁም በእረፍት አንድም ጨዋታ እንዳላመለጠው ነው የተነገረው በእነዚህ 57 ጨዋታዎች 28 ጎሎችን አስቆጥሯል 11 ደግሞ ለጎል የሆኑ ንም አመቻይቶ ማቀበል የቻለ ተጫዋች ነው የአርጀንቲናው አጥቂ በአንድ የውድድር ዘመን በ57 ጨዋታዎች የተጫወተ ከግብ ጠባቂ ውጪ በኢንተር ሚላን ታሪክ የመጀመሪያው ተጫዋች ሆኗል የኢልካይ ጉንዶዋን የማንቸስተር ሲቲ ቆይታ ጉዳይ አጠራጣሪ ነው ጀርመናዊው የማንቸስተር ሲቲ የማልሜዳ ተጫዋች ኢልካይ ጉንዶዋን ስለ ወደፊቱ ቆይታ እንግዲህ የመጨረሻ ውሳኔው ላይ እንዳልደረሰ ነው እየተነገረ የሚገኘው ተጫዋቹ እንግዲህ በዚህ ሳምንት በማንቸስተር ሲቲ ቤት ጉሉን እንደሚያራዝም ወይም ደግሞ ወደ ሌላ ክለብ እንደሚያመራ የመጨረሻ ውሳኔው ላይ ይደርሳል ተብሎ ይጠበቃል የካታላኖ ክለብ ባርሴሎና የተጫዋቹ ፈላጊ ክለብ መሆናቸው ሲገለጽ ነበር አሰልጣኝ ዣቪ ሄርናንዴዝም ተጫዋቹን በወደፊት እቅዳቸው ውስጥ ማካተት እንደሚፈልጉ ነው የተዘገበው በዚህ የዝውር መስኮት ሌላኛው አሰልቺ የሆነው የዝውር እንግዲህ ዴክላን ራስ ጉዳይ ነው ወደ አርሰናል ሊያመራ እንግዲህ መቃረቡ ነው አሁን ላይ የተነገረ የሚገኘው መድፈኞቹ እንግሊዛዊውን አማካ ዴክላን ራስን የግላቸው ለማድረግም ከፍተኛ ጥረት እያደረጉ ነው እንደ ፋብሪዚዮ ሮማኖ ዘገባ ከሆነ አርሰናል በሚቀጥሉት ሳምንታት በዴክላን ራይስ የዝውውር ጉዳይ ላይ ወሳኝ ደረጃዎች ላይ ይደርሳሉ ባለፉት ቅርብ ቀናቶች ውስጥ ጥሩ አውንታዊ ንግግሮች የተደረጉ ሲሆን በይፋ የዝውውር ጥያቄ በቅርቡ እንደሚያቀርቡ ነው የሚጠበቀው መርፈኞቹ ከባየር የተሻለ የተጫዋቹን የማግኘት እድል እንዳላቸው የሚሰማቸዋል ምክንያቱም የተጫዋቹ ቀዳሚ ምርጫ በእንግሊዝ ፕሪምየር ሊግ መቀጠል ነው ሮበርት ፒረስ ይናገራል ሞይስ ካይሴዶ አርሰናልን መቀላቀል አለበት ምክንያቱም እኛ እንደ ቤተሰብነን ሲል ይናገራል ሚኬል አርተታ ዘይቤው በጣም አሁንም በአርሰናል ለእግር ኳስ ይወቱ አሪፉ ቦታ ይሆናል ሲል ነው ምክሩን የሰጠው ባርሰሎናዎች ለዣው ካንሴሎ በውሰት ውል ብቻ ነው ማቆየት የሚፈልጉት ማንቸስተር ሲቲ ደግሞ አሁን ላይ ይህንን ተጫዋች ወደ ቡርኑ መመለስ አይፈልግም እና ለመሸጥ ነው ሀሳባቸው ይህንንም ተከትሉ አርሰናሎች ተጫዋቹን ወደ ቡርኑ ማምጣት ይፈልጋሉ ነገር ግን ከ30 ሚሊዮን ዩሮ በላይ መክፈል አይፈልጉም ባርሰሎና ካንሴሎ ካንሴሎን ለማስፈረም ቀዝቅዟል እና ማርሰናሎች የተሻለ መዳረሽ ይኖራቸዋል ተብሎ ይጠበቃል አርቴታ እንዲመለስ የፈለገ ይመስላል አርቴታ ሴድሪች ሱዋሬስን በሚቀጥለው ሲዘን ወደ አርሰናል እንዲመለስ ነው የሚፈልገው ለቦታው መታገል ተመልሶ እንዲመጣ ፈልጋለው እናም ተጫዋቹ እንዲመለስ ፈልጋለው ልምድ ያለው በመልበሻ ክፍለም ጥሩ ባለሙያ ነው ሲል ይናገርለታል የታኪሂሮ ቶሚያሱ ጉዳትን ግን ነገሮችን ያወሳሰበው ይመስላል ለዛም ወደ ቡርኑ መመለስ አለበት ሲል ነው እየተናገረው ፐር መርት ሳከር ስለ ኢልካይ ጎንዶዋን ሲናገር ክለቦች እየተዘጋጁ ይመስለኛል አርሰናል ጥሩ ቦታ ላይ ይገኛል ምክንያቱም አርቴታ በደንብ ያውቀዋል እኛም እሱ ጋር ያለን ግንኙነት አልተቋረጠም ጥሩ ቦታ ላይ ያለን ይመስለኛል ሁሉ ነገሮችን አይቶ ከተረዳ ይመጣል ብዬ አስባለሁ ሲል ነው ፐርሜርት ሳከር ስለ ቡድን የቀድሞ አጋሩ ኢልካይ ጉንዶዋን ሀሳቡን የሰጠው ኒውካስል ዩናይትዶችም ወይ ስካይሴድ ለማስፈረም ፍላጎት ያላቸው ሌላኛው ክለብ ነው ከአርሰናል ጋርም ከፍተኛ ትንቅንቅ ያደርጋሉ ተብሎ ይጠበቃል አርሰናሎች አሁንም ቲሞቴ ካስታኝን ማስፈረም እየተንቀሳቀሱ ይገኛሉ ለቀይ መስመር ተከላካይ ቦታም ከኢቫን ፍሬስሜድ አቀጥሎ እንግዲህ የተያዘው ሁለተኛው አማራጭ ነው ራፋኤል ቫራን ወደ ቻምፒየንስ ሊግ በመመለሳችን በጣም ደስተኛ ነኝ ብለዋል በዚህ ውድድር ዘመን ማንኛውም የዓለም ቡድን ማሸነፍ እንደምንችል አሳይተናል ስለዚህም በራስ መተማመን አለን ሲል ነው እየተናገረ የሚገኘው በዚህ በራስ መተማመን አለን ብዙም ሳይሆን በመጠኑ ነገር ግን ያደረግነው ነገር በቂ ነው ምክንያቱም እኛ ማድረግ እንደምንችል ማመን አለብን አሁን ላይ ማረፍ አለብኝ በቀጣይ ግን ጠንክሬ ይመለሳለሁ ምክንያቱም የሚቀጥለው የውድድር ዘመን ትልቅ ፈተና ነው የሚጠብቀን በዚህ ዓመት በጣም ተደስቻለሁ ስለዚህም ለቀጣዩ ዝግጁ መሆን አለብን ያለው ካረፍን በጣም ረጅም ወቅት ነበር የመጨረሻው እረፍት ባለፈው አመት ሰኔ ላይ ነበር ለዛም ራሳችንን አድሰን የበለጠ ጠንካራ ሆነን መመለስ አስፈላጊው ጉዳይ ነው ብሏል ስኮት ማክቶሚናይ ኤሪክ ቴንሃግ በጣም የተለየ የሚያደርገውን ነገር ገልጾታል በማንቸስተር በተለያዩ አሰልጣኞች ስርሰርች ያለው ሁሉም አሰልጣኞች የራስ የሆነ ሀሳብ አላቸው ግልጽ ነው ኤሪክ ቴንሃግ ያለው ነገር ከሌሎች አሰልጣኞች በጣም የተለየ ነው ነገር ግን እኔ እንዳልኩት ይህንን እግር ኳስ ሁልጊዜም አንተ ኳሱን ብቻ እንድታሰብ ያደርጋል በሜዳ ላይ ስለ አዳዲስ ሀሳቦችና መሰል ነገሮችም እንድታሰብ ያደርግሃል የለተጫዋቾች ጥሩ ነው ከእግር ኳስ ጋር ለመሆን እንግዲህ በጣም ጥሩ መንገድ ነው ነው ክፍት አእምሮ ያለው አሰልጣኝ ማለት ነው ሲል ነው ስኮት ማክቶሚናይ አሰልጣኙን እያወደሰው ኒውካስል ዩናይትዶች ሃሪ ማጓይርን በውሰትውን ለማስፈር ይፈልጋሉ ነገር ግን ማንቸስተር ዩናይትድ ሀሪ ማጓይር ለኒውካስል ዩናይትድ መስጠት ቀጥታ ተቀናቃኝ ማጠናከር ነው ብሎ ያምናሉ ነገር ግን ኒውካስሎች ገንዘብ የሚያቀርቡ ከሆነ ዩናይትድ ተጫዋቹን የመሸጥ ሀሳብ ሊኖራቸውም እንደሚችል ተዘግቧል ፋኮንዶ ፓሌስትሪ ሲናገር ጥሩ የውድድር ዘመን ነበረን በፕሪሲዝን አንድ ቅዳቅደን ነበር እሱም ለቻምፒየንስ ሊግ ማለፍ ነበር አሳክተነዋል ነገር ግን ካራባው ካፕንም አሸንፈናል ብዙ ልምዳካ ብቻለው ባሳለፍኩባቸው ሙሉ የውድድር ዘመንም ደስተኛ ኔ ሲል ይናገራል ድዋይት ዮርክ ስለ ዳቪድ ደኪያ ሲናገር አሁን ባለንበት ጊዜ ላይ ከዳቪድ ደኪያ የተሻሉ ብዙ ምርጥ ግብ ጠባቂዎች አላየሁም ስለዚህም በአሁኑ ሰዓት እኔ በሆን ደኪያን በማንም ልለውጠው አልችልም ከነስ ቢሆን የብሬንፎርዱን ዴቪድ ራያም ከዳቪድ ደኪያ የተሻለ ግብ ጠባቂ ነው ብዬ ላስብም ይላል ማንቸስተር ዩናይትድ ለመግዛት በሚያደርገው ትንቅንቅ ሁለት ተጫራቾች ማለትም ሰርጂም ራት ራትክሊፍ እና ኳታራዊው ሼ ጃሲም ቢን አልታክኒ የውል ዝርዝሮችን በማጠናቀቅ ላይ ይገኛሉ በዚህ ሳምንት መጨረሻ ተመራጩና የማንቸስተር ዩናይትድን የሚመራው ተጫራች ይፋ እንደሚደረግ ነው የተገለጸው ኳታራዊው ሼጃሲም አዲስ የተሻሻለ ጨረታ ካወጡ በኋላ የራስ መተማመናቸው እየጨመረ መምጣቱ ተዘግቧል በዚህ ሳምንት ውስጥ ማንቸስተር ዩናይትድን ለመግዛት ተጫራቾች ወይም እንግዲህ ተመራጮቹ ማን እንደሆነ ይፋ ይደረጋለው ሼ ጃሲም ያቀረቡት አዲስ ጨረታ ሁኔታዎች ሊለዋወጥ ይችላል የሰር ጂም ራትክሊፍ ሰዎች ከሬን ግሩፕ ጋር እንግዲህ የተወሰኑ ሳምንታትን የለቁ ውይይቶች ሲያካሂዱ ነበር ነገር ግን የውስጥ አዋቂዎች ሼጃሲን በቅርብ ጊዜ ውስጥ ካቀረቡት ዱብዳ የሆነ ገንዘብ በኋላ እንደ አዲስ ንግግሮች እንዳሉ ነው የተገለጸው ሰር ጂም ራትክሊፍ በግሌዘር ሴት የያዘውን 69 በመቶ የማንቸስተር ነትድ አክሲዮንን ለመግዛት መጀመሪያ ላይ ጥያቄ ያቀረበ ሲሆን አሁን ላይ ግን መጀመሪያ ካቀረበ ወደ 60 በመቶ የሚጠጋም ለመረዳት የተቻለ ሲሆን ይህንንም ለግሌዘርስ እንደ ኢንቨስትመንት መንገድ የአክሲዮን ደርሻ እንዲዙ እድል ሰጥቷቸው ነበር ባርሴሎና ለመቀላቀል ተቃረቤ ነበር ይላል ካናዳዊው የመስመር ተጫዋች አልፎንሶ ዴቪስ ባየር ሚኒክን ከመቀላቀሉ በፊት ወደ ባርሴሎና ለማምራት ተቃርቦ እንደነበር ነው የተናገረው አልፎንሶ ደቬስ በአስቴቶም ባየር ሚኒክን ከመቀላቀል በፊት ወደ ባርሴሎና ለማምራት ተቃረቤ ነበር ነገር ግን የክለቡ ፕሬዝደንት ባርቶሚዮ ካናዳዊ በመሆኔ ምክንያት እንደማይፈልገኝ ተናግሯል ሲል ነው የተደመጠው ቸልሲ ለኤሲ ሚላኖ ግብ ጠባቂ ማይክ ማይጋን የመጀመሪያ እርምጃ ለመውሰድ ዝግጁ እንደሆነ ተገልጿል ለኪፕ እንደዘገበው ከሆነ በሚቀጥሉት ሳምንታት ለፈረንሳዊው ግብ ጠባቂ ያላቸው ፍላጎትን ለማቅረብ ዝግጁ ናቸው ማይክ ማይጋን በሚላን እስከ 2026 ድረስ የሚያቆየውን ኮንትራት አለው በዚህም በሚላን እንግዲህ የመሸጥ ምንም አይነት እቅድ የለውም አንድሬ ኦናና ደግሞ ሌላኛው በቸልሲ የሚፈለግ ግብ ጠባቂ ነው አንድሬ ኦናና ዴቪድ ራያ ና ማይክ ማይጋነን ነው በቸልሲ የሚፈለጉት ግብ ጠባቂዎች ምንም እንኳን ማይጋነን ለማስፈረም ከኤስሲ ሚላን ጋር መደራደር ከባድ እንደሆነ ቢታይም ለበረኛው ግን ፍላጎት አላቸው ሳውዲ አረቢያ ወጣት ተጫዋቾችን ትፈልጋለች ታላላቅ ተጫዋቾችን ወደ ሊጓ እየቀላቀለች የምትገኘው ሳኡዲ አረቢያ በቀጣይ ወጣት ተጫዋቾችን ከአውሮፓ በመምረጥ ወደ ሊጓ ለመውሰድም ጥረት እንደምታደርግ ነው የተናገረው ሀገሪቱ በቀጣይ 300 ምርጥ ወጣት ተጫዋቾችን ከአውሮፓ መርጣ ወደ ሳዲ አረቢያ ሊግም ለመውሰድ እንደምትፈልግ ነው የሳዑዲ አረቢያው ልዑል ሙሐመድ ቢን ሰልማን የተናገሩት ስቴቨን ሼራርድ ከሳዑዲ የቀረበለትን ጥያቄ ተቀብሏል የሳዑዲ አረቢያው ክለብ አልኢትፋቅ በቀድሞ የሊቨርፑል ታሪካዊ ተጫዋቾች ን አሰልጣኝ ስቴቨን ጀራርደን በኃላፊነት ለመሾም መቃረባቸው ተነግረዋል። አሰልጣኝ ስቴቨን ጀራርደ በበኩሉ ከሳውዲ አረቢያው ክለብ አልቲፋቅ የቀረበለትን የአሰልጣኝነት ጥያቄ በጥሩ መልኩ እንደተቀበለውና የማሰቢያ ጊዜ ደግሞ እንደሚሰጡት ጠይቆ ነበር አሁን ላይ ግን መቀበሉ ነው የተነገረም የሚገኘው። ማንቸስተር ሲቲ የመጀመሪያውን የቻምፒየንስ ሊግ ዋንጫ ሲያነሳ ጋርዲዮላም ከዓመታት በኋላ ይህንን ዋንጫ በደጋሚ አጣጥሞታል ስለ ሁኔታው የስፔናዊ አሰልጣኝ ምላሽ ምን ነበር የሚለውን ስንመለከት አዎ ደክሞኛል አሁን በደንብ አርፋለሁኝ እናም ደስተኛ ነኝ ይህንን የተረገመ ዋንጫ ማሸነፍ በጣም ከባድ ነበር ኢንተር ሚላን ጨዋታውን ማሸነፍ ወይም ደግሞ ቢያንሳቻ መሆን ይችል ነበር ወይም ደግሞ ፎደን እድሎቹን ቢጠቀም ልዩነቱን እናሰፋ ነበር ብሏል የጣሊያ ነገር ኳስ ተለውጧል እንደ ኢንተር ከመሰለ ቡድን ጋር ስትጫወት ደግሞ ምን አይነት ጠንካራ ቡድን ብትሆነም ምንም አይነት ለውጥ አያመጣም ለኢንተሮች እንኳን ደሰላችሁ ማለት ፈልጋለሁ ዘንድሮ በአውሮፓ ሁለተኛው መጠ ቡድን ናቸው በጨዋታው የመጀመሪያው አጋማሽ ላይ ችግር አጋጥሞን ነበር ምክንያቱም ብሮዞቪች ሮድሪን ፕረስ እንደሚያደርገውና ኢልካይ ጉንዶዋን ደግሞ ተጨማሪ ከፍት ቦታ ይኖረዋል ብለን ጠብቀን ነበር ነገር ግን በእውነቱ ቻና ኖግሉ ነበር እሱን ፕረስ እያደረገ የነበረው የመጀመሪያው ዋንጫ ማግኘት ሁሌ ማስቸጋሪ ነው ነገር ግን በሚቀጥለው ሲዝንም ካሸነፈን ቀላል ሆኗል ማለት ነው እንላለን ሲል ነው ሐሳቡን የሰጠው ደጋፊዎች እንዲጎበኙት ለጀግኖቻችን ሙዚየን መስራት አለብን ይህንን ዋንጫ አንዴ ካሸነፉ በኋላ የሚጠፉ ብዙ ቡድኖች አሉ እኛ ግን ይህንን አስቁመን በሚቀጥለው የውድድር ዘመን ጠንክረን ልንመጣ ይገባል ሲል ነው የተናገረው አሁን የሰኞውን የጎዳና ላይ የዋንጫ ድግስን አካባበራችንን በጉጉ ትጠብቋለው ሶስቱንም ዋንጫዎች ማንሳት ችለናል ሲል ነው አሰልጣኝ ፔፕ ጋርዲዮ ላይ የተናገረው የማርካው ጋዜጠኛ ራሞን አልቫሬስ ሉካ ሞድሪች ከሳውዲ አረቢያ ብዙ የኮንትራት አቅርቦቶችን ካገኘ በኋላ ክለቡ በዚህ ክረምት ለመልቀቅ እንዳሰበን የተዘገበው ሪያል ማድሪድ ከወዲሁ ካረም ቤንዜማን በሳውዲ አረቢያው ክለብ ያጣ ሲሆን አጥቂው በዚህ ሳምንት መጀመሪያ ላይ ከአልኢቲሃድ መፈረሙ ይታወሳል አሁን ደግሞ ሞድሪች ከመካከለኛው ምስራቅ ሩቅ እንግዲህ ከኮንትራት ፕሮፖዛል ከተቀበለ በኋላ የቤንዜማን ፈለግ ሊከተል ይችላል ልክ እንደ ቤንዜማ ሉካ ሞድሪችም ከሪያል ማድሪድ ጋር ያለው ኮንትራት ጁን 30 ላይ ያበቃል እንዲያውም ሞድሪች በማድሪድ ከተማ ያለውን ቆይታ ለማራዘም ከሳውዲ አረቢያ ና ከኳታር የቀረበለትን ጥያቄ ውድቅ እንዳደረገው ከዚህ ቀደም ተጠቁሟል ሆኖም ግን ክሮኤሽያዊው ኢንተርናሽናል አሁን ላይ ከሳውዲ የቀረበለትን የሁለት ዓመታት የኮንትራት ጥያቄ የመቀበል ዕድል እያጤነበት መሆኑን ዘገባዎች አመልክተዋል ሮድሪጎ 11 ቁጥር ማሊያን እንደተሰጠው ነው ሬሌቮ እየዘገበ የሚገኘው ነገር ግን ተጫዋቹ ሉካ ሪያል ማድሪድን ለመልቀቅ ከወሰነ ሮድሪጎ የእሱን ቁጥር ይወስዳል ተብሎ ተገምቶ ነበር አሁን ላይ ግን 11 ቁጥር ማሊያን እንደሚለብስ ነው የተነገረው በተቃራኒ ቪኒሽስ ጁኒየር በሪያል ማድሪድ ታሪክ ትልቁን ቁጥር የሆነውን ሰባት ቁጥር ማሊያን በቀጣይ አመት ለብሶ እንደሚገለገል ነው እየተገለጸ የሚገኘው ሪያል ማድሪዶች ከሪያል ሶሴዳድ በውሰት የቆየውን ሆሴሉንም ለማምጣት ከጫፍ መድረሳቸው እየተነገረ ነው ኬቨን ደብሮይና ለሶስት ወራት ከሚዳ ሊርቅ ይችላል በቡርኑ ድል ኩራት ተሰምቶኛል የእኔ ጉዳት ምክንያቶች ነገሮቹ ቢበላሹ ኖሮም አሳፋሪ ሆን ነበር ነገር ግን አልሆነም ቻምፒየንስ ሊጉን አሳክተናል ማንቸስተር ሲቲ የቻምፒየንስ ሊግ ኢስታንቡል ላይ ባሳካበት ምሽት ከድሉ ፈንጠዝያ ጎን ለጎን መጥፎም ዜናም ሰምቷል ይህም እንግዲህ በቻምፒየንስ ሊጉ ፍንጻሜ ኢንተር ሚላን 1 ለ0 በረቱበት ጨዋታ የቡርኑ ቁልፍ ተጫዋች ኬቨን ደብሮይና የገጠመው ጉዳት ይዞ የመጣው መዘዝ ነው በወሳኝ የፍጻሜ ግጥሚያ ላይ ከጡንቻ መሳሳብ ጋር በተገናኘ 30ኛው ደቂቃ ላይ እንግዲህ ሜዳ ለቆ ለመውጣት የተገደደው ቤልጃማዊ ኮኮብ የገጠመው ጉዳት ለሶስት ወራት ከሜዳ ሊያረቀው እንደሚችል ተጠቁሟል ይህም እንግዲህ ሲቲ የቡርኑ ጨዋታ አቀጣጣይ በቀጣዩ የወርድር ዓመት መጀመሪያ ላይ ግልጋሎቱን እንዳያገኝ ያደርገዋል ነው የተባለው የሶስትዮሽ ዋንጫን ባሳካው የፔፕ ጋርዲዮላ አስበሰበም የቡርኑ ሞተር የሆነው ድንቋን አማካይ ተጫዋች ከገጠመው የጡንቻ መሳሳብ ጉዳት ጋር እየታገለ ነው ባለፉት ሁለት ወራቶች ክለቡን ሲያገለግል እንደነበረም ተነግሯል ዴብሮይና ጉዳቱ ኢስታንቡል ላይ በወሳኙ ጨዋታ ብሶት እንበት እንደተናነቀው ተሜዳን ድውጣ ቢያስገድደውም ቡርኑ ግን የረጅም አመት ጉጉቱን በማሳካቱ ደስተኛ መሆኑን ተናግሯል ከዚህ አንጻርም የገጠመው ጉዳት መጥፎ የሚባል እንዳልሆነ ነው የተናገረው የነበረኝ ጉዳት ዛሬ እንዳልጫወት ቢያስገድደኝም ለቡርኑ ያለኝን ሁሉ እንደሰጠው የክለቡ ሰዎች ያውቃሉ በቡርኖ ድል እንግዲህ ኩራት ተሰምቶኛል በእኔ ጉዳት ምክንያት ነገሮች ቢበላሹ ኖሮ አሳፋሪ ይሆን ነበር ነገር ግን አልሆነም ቻምፒየንስ ሊጉን አንስተናል ስለዚህም የእኔ መጎዳት መጥፎ አይሆንም በማለት ነው ኬቨን ዴብሮይና ከትልቁ ድል በኋላ አስቴቱን የሰጠው ያም ሆኖ ግን ዴብሮይና ያስተናግደው ጉዳት ከቅድመ ውድድር ጀምሮ እንግዲህ በቀጣዩ ውድድር ዓመት በፕሪሚየር ሊግ የመጀመሪያ ጨዋታዎች ላይ ወደ ሜዳ ገብቶ ለሲቲ የተለመደ አገልግሎቱን ለመስጠት እንደማያስችለው ነው ዘቴሌግራፍ ያረጋገጠው አሌክሲ ማካሊስተር እጅግ የላቀ ችሎት ያለው ተጫዋች እንደሆነ ከአራገር ተናግሯል ሊቨርፑል ማካሊስተርን ቢያስፈርምም ከህዝብ መዘናጋት እንደሌለበት ነው የቀድሞ የክለቡ ኮኮብ ቢያሳሰበም ጂሚ ካራገር አሌክሲ ማካሊስተር እጅግ የላቀ ችሎታ ያለው ተጫዋች እንደሆነ እንደሚያምን የገለጸ ቢሆንም ነገር ግን ሊቨርፑል ከቅርብ ጊዜ አዲስ ፈራሚ በተጨማሪም ቢያን ተጨማሪ ተጫዋቾችን እንደሚያስፈርም ይጠብቃል የማካሊስተር ከብራይተን ማስፈረም የተረጋገጠው በዚህ ሳምንት መጀመሪያ ላይ ሲሆን አዲሱ ተጫዋችም አስሩ ቅጥር ማሊያ ለብሶ ሊቨርፑልን ከሮቤርቶ ዲዘርቢ ብራይተን በ35 ሚሊዮን ዩሮ አንፊልድ ደርሷል የሊቨርፑል ትኩረት አሁን ላይ ሌሎች የዝውር ኢላማዎችን ይቀይራል ተብሎ የሚጠበቅ ሲሆን በጄሚ ካራ ጋር መነጸር ግን ክለቡ ከዚህ የተሻለ በገቢያው ላይ መውጣት አለባቸው ብሎም ያምናል በእርግጠኝነ ጥሩ ተጫዋች ነው እንደ ጥሩ ፈራሚ ቢያበቃውም የውድድር ዘመኑ ሲጀምር እናየዋለን በመሀል ሜዳ ላይ ያለውን ቦታ ሁሉም መጫወት የሚችል ይመስላል ይህም ሊቨርፑልን ይረዳል እጅግ በጣም ጥሩ ችሎታ ያለው ተጫዋች ነው በተጨማሪም በብራይተን ያደመቁት ሌሎች ምርጥ ኮኮቦችም ሌሎች ቡርኖችን ተመሳሳይ ውጤት ማስመዝገብ አልቻሉም ሲል ነው እንደ ማርክ ኮሬላ ና በአርሰናል ሊያንድሮ ትሮዛርድ ያሉ ኮኮቦችንም የጠቅሰው የዩናይትድ ኬን ጉዳይ ላይ ተስፋ እየቆረጡ ይገኛሉ ኤአይሲጣኖቹ በእንግሊዛዊ አጥቂ ሃሪኬን ላይ ያላቸው ተስፋ ጭላንጭል እየጨለመ ይገኛል የተባለው በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች የቶትናሃሙን አጥቂ ሀሪኬንን ለማስፈረም የነበራቸው ተስፋ እየጨለመ ይገኛል ተብሏል ቄስጣኖቹ እንግዲህ አዲስ አጥቂ ለማምጣትም ጓግተዋል አሁን ባለው ኮንትራቱ ሊጠናቀቅ አንድ አመት የሚቀረው ኬን ዋነኛ ኢላማቸው ነው ነገር ግን ዘ ታይምስ እንደዘገበው ከሆነ የኤሪክ ቲንሃግ ቡድን ማስፈረም እንደሚችሉ እርግጠኛ አይደሉም የቶተናሙ ሊቀመንበር መንበር ዳንኤል ለቪ በሪያል ማድሪድ እና በባየር ሚኒክ የሚፈለገውን ሃሪ ለመሸጥም ዝግጁ ስለመሆናቸው ምንም አይነት ምልክት አልሰጡም ስለዚህ ዩናይትድ ትኩረታቸውን ወደ ሌሎች ኢላማዎች ሊያዞሩ ይችላሉ እናም ሁለት አጥቂዎችን ለማምጣትም ሊፈልጉ ይችላሉ አንድ ያለው ያለውና ወጣት ተጫዋች የአታላንታውን ራስ መስኸዎች በመጨረሻው ምድብ ውስጥ እንግዲህ ግምት ውስጥ ካሉ ተጫዋቾች መካከል ዋነኛው ነው ናስራል ካላይፊ ከዩናይትድ ጋር ምንም ግንኙነት እንደሌለው ነው የተናገረው የፓሪስ አለቃ ናስራል ካላይፊ ከቀያይስጣኖቹ ጋር እንግዲህ ምንም አይነት ግንኙነት እንደሌላቸው የተናገሩት የፓሪስ ሰን ዠርሜኑ ፕሬዚደንት ናስራል ካላይፊ ለማንቸስተር ከቀረበው የይዞታ ጥያቄ ጋር ምንም አይነት ግንኙነት እንደሌላቸው ተናግረዋል አርብ ላይ የወጡ ዘገባዎች እንግዲህ የፓሪስ ሰን ዠርሜን አለቃ ክለቡን ሙሉ በሙሉ ለመቆጣጠር በተደረገው ጨረታ ሼ ጃሲም ቢን ሀመድ አልታህኒ ና ዘጠኝ ፋውንዴሽን ሲመክሩ ነበር ተብሏል ይሁን እንጂ ታዋቂው የኳታር ሰው በሂደት ውስጥ ምንም ተሳትፎ እንደሌለው ና ሙሉ በሙሉ በፈረንሳይ ክለብ ላይ እንደሚያተኩር ነው የገረጸው ፓሪስ ሰን ዠርሜን በልቤ ውስጥ የኔ ክለብ ነው እናም ከማንቸስተር ነትድ ጋር ምንም ግንኙነት የለኝም ሲል ነው ለቢቢሲ የተናገረው የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝነላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላለሁ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ ከልብ አድርገን እናመሰግናለን ቪዲዮችንን ላይክ እያደረጋችሁ ለወዳይ ዘመድም ሼር እያደረጋችሁ እንታበረቱን የተለመደ የአክብሮት ግብዣችን ነው በነገው ጠዋት በሚኖረው የስፖርት የመረጃ ሰአታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል ወዳችኋለው መልካም ምሽት እንዲሆንላችሁም በአክብሮት እመኛለሁ